ሰላም፣ እንዴት ናችሁ? ውዴት ጂ ዩቲዩብ ቻናል ተከታታዮች፣ ትግስት ነኝ። ዛሬም በሌላ ቪዲዮ መጥቻለሁኝ። ዛሬ ደግሞ ለጸጉሬ ሂና በእንቁላል እንዴት እንደማዘጋጅ አሳያችኋለሁ። ወደ ቪዲዮ። ለሱ የተጠቀምኩትኝ ይሄንን ነው። 100% ናቹራል የሆነ ሂና ነው የተጠቀምኩት። ሂናው ውስጡ ሀርብል ነው፣ አምላ እንዲሁም ሃይቢስከስ ሌሎችም ነገሮች አሉበት። ሀርብል ነው። ሃይቢስከስም አምላም ለጸጉር እድገት ለጸጉር ጤንነት በጣም አስፈላጊና ጠቃሚ ነው። የሚያስፈልገኝን ያክል አድርጌበታለሁ። ቀጥዬ እንቁላል አደርግበታለሁ። 1 እንቁላል ነው ያረኩበት። ይህ ማስክ ለጸጉር እድገት ለሚነቃቀል ጸጉር በጣም ጠቃሚ ነው። የራስ ቅላችን ጤናማ እንዲሆን ያደርግልናል። ጸጉራችን አንጸባራቂና ለስላሳ እንዲሆን ያደርጋል። ፎሮፎርን ይከላከልልናል። ኦሊቫ ኦይል አድርጌበታለሁኝ። ቀጥዬ ቫይታሚን ኢ ኦይል አድርግበታለሁኝ። እኔ ካፕሱሉን ያለኝ ከውስጡ ዘይቱን ወስዷለሁ ማለት ነው። ቫይታሚን ኢ ለጸጉራችን በጣም ያስፈልጋል። እንዲሁም ዳሜጅ ለሆነ ጸጉር አገግሞ ወደ ቦታው እንዲመለስ ያደርግልናል። ጤንነቱን የጠበቀ ጸጉር እንዲሆን ያደርግልናል። 3 ነው የተጠቀምኩት። ለብ ያለ ውሃ አደርግበታለሁ። እኔ ጸጉሬ እንዲቀላ አልፈልግም። ስለዚህ እናንተ እንዲቀላላችሁ ከፈለጋችሁ በሻይ ቅጠልም ማድረግ ትችላላችሁ። ይኸው አዋህጄ አስቀምጨዋለሁ ለ3 ሰዓት ያክል፣ ከዛ ቀባዋለሁ ማለት ነው። ይህ ማስክ በጣም አሪፍ ነው ለጸጉር እድገት፣ ለሚነቃቀል ጸጉር፣ ለፎሮፎር፣ ለብዙ ነገር ይጠቅማል። ጸጉራችሁንም ከለር ማድረግ ከፈለጋችሁ እንዲሁም በደንብ አቆይታችሁ ማድረግ ትችላላችሁ። እኔ ለ1 ሰዓት ያክል ብቻ ነው ያቆየሁትኝ እንዲቀላ ስለማልፈልግ። በደንብ አድርጌ ራስ ቅሌን፣ የጸጉር ዛላዎቹን፣ ጫፍጫፉን እቀባለሁ። እንዲሁም ጫፍጫፉ ለሚሰነጣጠቅ ጸጉርም አሪፍ ነው ለሚደርቅ ሀርብል ስለሆነ ብዙ አይነት ነገሮች በውስጡ ስላሉት። ይህን ቪዲዮ ከወደዳችሁት ላይክ፣ ኮሜንት፣ ሼር እንዲሁም ሰብስክራይብ ማድረግ እንዳትረሱ። በሌላ ቪዲዮ እስካገኛችሁ ሰላም ሁኑልኝ።